የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች ይህ ከህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት የዛሬውን እለት እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል አደረሳችሁ ይላል። መልካም ምኞታችንን እንገልጻለን። ዛሬ በዓሉን በጣም በደስታ ነው እናከብረው። ምክንያቱም ጌታችን ኢየሱስ ክርስቶስ የኛን ኃጢያትና በደል ለማስወገድ ከሰማያት ወርዶ ስለ ኃጢያታችን መስቀል ላይ ተንጠልጥሎ ደሙን አፍስሶ ከዛም በትንሳኤ ሞትንና ሲኦልን እንዲሁም ደግሞ ሰይጣንን ድል አድርጎ ለኛም ድል የሰጠበት ቀን ስለሆነ በጣም በደስታ ነው እናከብረው ዛሬ ቀኑን። ይህ የትንሳኤ በዓል ለሁላችንም ስራ የተሰራልን ኢየሱስ ክርስቶስ የእያንዳንዳችንን በደልና ኃጢያት በመስቀል ላይ ያሳለፈበት ስለኛ የተገረፈ የሞተ የቆሰለ ከዛም ሞትን ድል አድርጎ የተነሳ ይህ የህይወት መድኃኒታችን ነው። ስለዚህ የዛሬውን ቀን እንኳን አደረሳችሁ ይያልን በደስታ እንድታሳልፉት እንጋብዛችኋለን። ኢየሱስ ክርስቶስ ከሞት ተነስተዋል፣ እዳችንም ተከፍሏል። እንኳን ደስ ያለን። ኢየሱስ ክርስቶስ ተነስተዋል። ሁሉ ሆነው ከና ይፈታከበው ይተደፈገና ይፈታከበው ይተደፈገና ሞት ላሸነፈ ሁሉ ሆነው ከናና ይፈታከበው ይተደፈገና ይፈታከበው ይተደፈገና ነጋን ዋቀዮ እንዱ መከሰኒ ፈባየቱ አተምጅርቱ መቃንቆ ሉባለሙ ጥላንሶን ቦንጀረማ ወልዳ አብዲጅራታ ክርስቲያና ኦሮሞ አውስትራሊያ ራቲን ነጋ እስኒ ዳማ አኩመ በከሙ ቦሪ ዋይ ዱአ ጎፍታ ኬኛ ኢየሱስ ክርስቶስ ስላልችሴ በየኬኛት ወ በኢትዮጵያቲ ሴና ካና ከበጁዳፊ ነሞቲ ክርስቲያኖቲ ሁንዱምቱ ቢያደዳቲ ዋን ከነ ሁንዱማ ኢኑልፈሶቹዳ ክርስቶስ ጋ አኩመ በን ሁንዱምቲ ኬኛ ክርስቶስ ኦፊሳቲ ቁልቁሉ ተይ ኡቱጅሩ ኑን ወይን ሞጣለነማ ገረዋ ቀዮቲ ወይን ገረማታ ሳቲቲ ኤሱዳፊ ዋይ ጭቡፍ ጀቸ ይሮቶ ኩዱኤራ ሲካይ ኢየሱስ ታጥቆ ገኘ ሞቴን ሽሮ በህይወታው ፋሲካይ ኢየሱስ ታጥቆ ገኘ ሞቴን ሽሮ በህይወታው ዘምራለሁ ዘምራለሁ ደስ ይላል እኔማ መልካም ዘምራለሁ ዘምራለሁ ደስ ይላል በፍቅሩ ሰጋ በዚህ በአውስትራሊያ ገነት ረብሮ የውዳጌ እንደኛ እንማሁ የስከረ የጌታንዳ የኢየሱስ ክርስቶስ የትንሳኤ በዓል ወሬ ማሰናናሁ መብርሁ ትንመንዳ ጌታ ያርሁ በስከረ የሳርሁ ጌታ ብሽናሁ አመሩ ተባረኩ ዘምራለሁ ዘምራለሁ ደስ ይላል እኔማ መልካም ዘምራለሁ ዘምራለሁ ደስ ይላል በፍቅሩ ሰገደ ነዚህ ናይ ህይወት ምንጭ ቲቪ አገልግሎት ተከታተሉ ዘለኹም ኩልኹም በዚህ አጋጣሚ እዚ እንኳ ናብ ትንሳኤ በሰላም አብጽሐኩም ክብል ይፈቱ። በዚህ እዋን እዚ ምእመን ክርስቲያን እቲ ክርስቶስ ኣብ መስቀል ዝሰርሖ ዝሓስበሉ ዘሎ እዋን እዩ። Hi everyone, we wish you a very joyful Easter.
this year. My name is Rofel. And I'm Kirogo. We just want to wish you a happy Easter. Just a short message from us to about Easter. Today marks one of the most important days in history. This is the day where our Lord Jesus Christ has resurrected from the dead. 2 days before the day he resurrected from the dead, he died on the cross for us to pay for our sin and our transgressions. But prior to his death, he told his disciples that he would resurrect from the dead after 2 days. And I'm just gonna read you one part in scripture, Romans chapter 14, verse 9. Says, "For this end Christ died and lived again, that he might be the Lord both of the dead and of the living." Fasikai, Jesus tanto bene, moten shiru, behimetanwe. Fasikai, Jesus tanto bene, moten shiru, behimetanwe.